እደ ጥበብ የአንድ ሀገር ህዝብ ባህል ፍልስፍናና የእድገትና የስልጣኔ ደረጃን ማሳየት የሚችል የማህበረሰብ አስተሳሰብ ነጸብራቅ ስለመሆኑ መዛግብት ያትታሉ። ይህንንም ተከትሎ የኢትዮጵያን ንግዛ በሚል መሪ ሐሳብ በአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ አዘጋጅነት ለስድስት ቀናት የሚቆይ የእደ ጥበብ አውደ ርዕይ የተዘጋጀ ሲሆን የተለያዩ የእጅ ስራ ውጤቶች አምራቾች ተሳትፎበታል። የሸክላ ውጤቶችን ይዘው በአውደ ርዕዩ ላይ የተገኙት ፈቲያ አህመድ ያለንን ሀገር በቀል እውቀት በስፋት ብንጠቀም ኖሮ ከምዕራባውያን የምናስገባው ሸቀጥ አይኖረንም ነበር ነው ያሉት። ከውጭ ምንም ነገር እንደማያስፈልገን ለማሳየት አሉ የተባሉትን እቃዎች በሀገራችን ምርት የሚሰሩትን አምጥተን ለማስተዋወቅ ነው እየተዘጋጀን ያለ ነው እና እሱ የገበያ ትስስር ይፈጥርልናል፣ ባህላችን እንድናስተዋውቅ ይረዳናል። ምንም ከውጭ የምንፈልገው ነገር እንደሌለ ነው። በቃ በውጭ ስታንዳርድ የሚሰሩ እቃዎች አሉ። አልባሳቱ ብቲ እቃዎቹ ብቲ በጣም ደስ የሚሉ ነገሮች ስላሉ እነሱን ካስተዋወቀን እኛም የስራችን ትስስር እየጨመረልን ይሄዳል። ሀገር በቀል ምርቶችን ለማሳደግና አምራቹንና ሸማቹን ለማስተሳሰር ከታሰበ በዓላትን እንዲሁም ድንገተኛ ኩነቶችን ብቻ ጠብቆ ሳይሆን የኢትዮጵያ ምርቶች የዘወትር አደባባይ ሊያገኙ ይገባል ያሉት ደግሞ የሀበሻ ጥልፍ ውጤቶችን ይዘው የተሳተፉት ኤደን መታፈሪያ ናቸው። ወይም ደግሞ ከውጭ ዲያስፖራ ይመጣል ወይም ደግሞ ከዚህ ሀገር እንግዳ ይመጣል ተብሎ ሳይሆን መውጣት ያለበት ሁልጊዜም የሀገርሽን ባህል አደባባይ ልይዘሽ እንድትወጪ እድል መኖር አለበት። በቃ ከፍለሽም ቢሆን የምታገኙን የውጤትሽን የሰራሽን ውጤት አደባባይ ላይ ይዘሽ እንድትወጪ በኤምባሲዎችም አካባቢ በጥሩ በሆኑ አካባቢዎች ግዴታ ወረዳችን ወይም ደግሞ መንግስት ብቻ ያወጣን ብለን ሳይሆን እኛም ነጋዴዎች የምናደርገውን ከፍለን ስራ ሰርተን ግብር እንደምንከፍለው ሁሉ ለዚህም ነገር አድርጉ የተባልነውን አድርገን ሁልጊዜ እንደዚህ አይነት ትርኢቶች ቢኖሩ በደንብ ስራ ይኖራል ብዬ አስባለሁ። ልመናን ለማስቀረትና አምራች የሰው ኃይልን ከማፍራት ረገድ በተለይም የእደ ጥበብ ውጤቶችን ለማምረት የተለያዩ የሙያ ስልጠናዎችን በመስጠት የአካል ጉዳተኞችን ተሳትፎ ማሳደግ እንደሚገባ በሁለገብ አይነ ስውራንና አካል ጉዳተኞች ማሰልጠኛና ማቋቋሚያ ማህበር ዳይሬክተር ለማ ረጋሳ ጥሪ አቅርበዋል። አካል ጉዳት አልባ በሆኑ ብቻ ሳይሆን አካል ጉዳተኞች ማምረት እንደሚችሉና ውጤት ያለው ስራ መስራት እንደሚችሉ ታምኖበት አካል ጉዳተኛው ላይ ትኩረት ቢሰጠውና የበለጠ እንዲስፋፋ ቢደረግ የበለጠ ምርቱና የበለጠ ውጤት ይገኛል ብዬ ገምታለሁ። ለአካል ጉዳተኛው ትኩረት ቢሰጥና አካል ጉዳተኛው ተሰባስቦ በልመና ከሚሰማራ በአምራችነት እንዲሰማራ ቢደረግ ስልጠናው ቢስፋፋ የበለጠ ጠቀሜታ ይኖረዋል ብዬ ገምታለሁ። የቀርከሃ ውጤቶችን ይዘው ወደ አውደሪው የገቡት ወይንሸት አጨመቱ ያሉንን የእደ ጥበብ ውጤቶች ዓለም አቀፍ የገበያ ተወዳዳሪነትን ለማሳደግ መንግስት በማሽን የታገዘ ቴክኖሎጂ መሪ የአሰራር ስርዓት መዘርጋትና እውቀቱም እንዲያንሰራራ የእጅ ስራ ትምህርትን በፖሊሲ ሊደግፍ እንደሚገባ አሳስበዋል። አገራችንን ምርት ላይ አልያዝንም፣ መንግስትም ፎከስ አላረገም። ኖርማሊ አሁን በእኛ ብትመጪ እንዳለ በእጅን እየሰራ ነው ያለው፣ ግን ማሽን መተልታ ያለው ማሽን መተልተያ ቢኖር ሞር የሆነ ስራሽን ቀለል ሊያደርገውና ኤክስፖርት ማድረግ ትችያለሽ። አገርሽ ብቻ ላይ አትከችም። በጣም ደስ የሚል ምርት ነው ያለን እጃችን ላይ። በጣም ጥበብ አለ። ያንን ጥበብ ደግሞ ልታዳብር የምትችው የሆነ ቴክኖሎጂ መኖር ሲገባበት ነው። አሁን በእጃችን ቢላና እጃችን ነው ያለው። አሁን ድሮ ማለት ነው እንትን ውስጥ ነበረ፣ ካሪኩለም ውስጥ የትምህርት እንትናችን ውስጥ አላ እሱ ውስጥ ነበረ። እዛ ውስጥ ቢገባ እዛ ውስጥ እጅ ስራ በቃ ቢገባ የሆነ በቃ የራሱ የሆነ ትምህርት ቢኖረው በጣም በቃ ይህንን ቢያደርግ በቃ ደስ ይለኛል።